በኦሮሚያ ክልል ባለፉት 2 አመታት ከ5 ቢሊዮን በላይ ችግኞች መተከላቸውን የክልሉ ግብርና ቢሮ ገለጸ። መፍቴ ባላገኘው የሶሪያ ቀውስ እስካሁን ከ2 ሚሊዮን በላይ ዜጎች መስረዳቸውን የመንግስታቱ ድርጅት አስታወቀ። ተነስተን ደምላችኋል ተመልካቾቻችን ከኢትዮጵያ ቴሌቪዥን የ7 ሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተመስገን ገብረ ህይወት ነኝ። የኦሮሚያ ክልል ትምህርት ቢሮ የሁለተኛ ደረጃ ትምህርት ጥራትና ድራሽነትን ለማሻሻል 100 ትምህርት ቤቶችን ሊገነባ ነው። የትምህርት ሚኒስቴርም በመላ ሀገሪቱ የሁለተኛ ደረጃ ትምህርት ዘርፍን ማሻሻል ትኩረት የሚሰጠው ጉዳይ ነው ብሏል። የኦሮሚያ ክልል የትምህርት ጉባኤ በነቀምቴ ከተማ ተካሂዷል። ያየሰው ሽመልስ ዝርዝር አለ። ተማሪዎችና መምህራን የሰሯቸውን የፈጠራ ውጤቶች በመጎብኘት የተጀመረው 23ኛው የኦሮሚያ ክልል የትምህርት ጉባኤ 2 ቀናት የፈጀው ውይይት አካሂዷል። በ2005 ዓ.ም ተመረተ በክልሉ የተከናወኑ የትምህርት እንቅስቃሴዎችን መገምገምና የ2006 የትምህርት ዘመንን ቀጣይ አቅጣጫዎች ማስቀመጥ የሚሉት ሐሳቦች ደግሞ የጉባኤው የመወያያ አጀንዳዎች ነበሩ። በተገባደደው የትምህርት ዘመንም በለውጥ ሰራዊት ግንባታ፣ በተማሪዎች ውጤት መሻሻልና በሴት ተማሪዎች ቁጥር ማሳደግ ላይ አመርቂ ስራዎች ተሰርተዋል። ይሁን እንጂ አሁንም ብዙ ርቀት ያልተሄደባቸው ተግባራት ይቀራሉ። የኦሮሚያ ክልል ትምህርት ቢሮ ፊ አቶ ጣባ ደበሌ እንደተናገሩት እንደ ችግር ያነሳናቸው በተለይ በአፈጻጸም ላይ የልዩ ፍላጎት ትምህርት ላይ አሁንም ትልቅ ትኩረት እንደሚያስፈልግ፣ የጎልማሶች የተቀናጀ የጎልማሶች ትምህርት ላይም ትኩረት እንደሚያስፈልግ፣ በዚህ ዙሪያ በስፋት መስራት እንዳለብንና ትምህርት ቤቶችን ከማስፋፋት አንጻርም በተለይ የሁለተኛ ደረጃ ትምህርትን በተመለከተ ያለው እድገቱ በቂ ስላልሆነ ስለዚህ የሁለተኛ ደረጃ ማስፋፋት በጣም ወሳኝና ተገቢ መሆኑን አየ ነው። እነዚህን ችግሮች ለማቃለልም ከመቶ በላይ የሁለተኛ ደረጃ ትምህርት ቤቶችን እስከ ቀበሌ ድረስ ለመገንባት፣ ከትምህርት ገበታቸው ላይ የሚቀሩና የሚያቋርጡ ተማሪዎችን ለመቀነስ፣ በወላጆች ላይም የግንዛቤ ማስጨበጫ ስራዎችን ለመስራትና በትምህርት ጥራት ላይ የተሻለ ውጤት ለማስመዝገብ አስፈላጊውን ስራዎች ይሰራሉ እንደ ኃላፊው ገለጻም። በጉባኤው ላይ የተገኙት የትምህርት ሚኒስቴር ሚኒስትር ዴኤታ አቶ ፉአድ ኢብራሂምም በኦሮሚያ ክልል የሁለተኛ ደረጃ ትምህርት ቤት እድገትና መሻሻል አለማሳየቱ በመላ ሀገሪቱ የታየና ኢትዮጵያም የምዕተ ዓመቱን ግብ ለማሳካት በመታደርገው ጥረት ላይ ትልቁ ችግር ይሆነ የመጣ በመሆኑ በአዲሱ የበጀት ዓመት ትኩረት የሚሰጠው ጉዳይ ይሆናል ብሏል። የሁለተኛ ደረጃ ትምህርት እንደ ሀገርም ግባችንን ያላሳካንበት ነው። እስካሁን ቶሎ ለመድረስ ከፈለግን አሁን የዘገየ ነው እና ለመሄድ ያንዳንዱ በአንደኛ ደረጃ አንድ ቀበሌ ውስጥ ባለ አንደኛ ደረጃ ትምህርት ቤት የግድ ከአንድ እስከ 8ኛ ክፍል ያሉትን እስከ 9ና 10 እየጨመርን ምን ሄድበት። ስለዚህ ያንዳንዱ ቀበሌው ሳይርቅ የሚማርበት ሁኔታ መፍጠር ነው። በነቀምት ከተማ በኦሮሚያ ትምህርት ቢሮ አዘጋጅነት በተካሄደው የክልሉ የትምህርት ጉባኤ ከፍተኛ ውጤት ላመጡ ተማሪዎችና የተሻለ አፈጻጸም ላስመዘገቡ ሰራተኞችና ትምህርት ቤቶች ሽልማት በመስጠት ተጠናቋል። በኦሮሚያ ክልል ባለፉት 2 አመታት ከተተከሉት 5 ቢሊዮን በላይ ችግኞች በኦሮሚያ ክልል ባለፉት 2 አመታት ከተተከሉት 5 ቢሊዮን በላይ ይቅርታ፣ ይህንን አርስተ ዜና እንደገና አስተካክዬ አነባለሁ። በኦሮሚያ ክልል ባለፉት 2 አመታት 5 ቢሊዮን በላይ ችግኞች መተከላቸውን የክልሉ ግብርና ቢሮ ገለጸ። የተፈጥሮ ሀብት ጥበቃ ስራዎች ውጤት በርሻ ማሳና መልሰው ባገገሙ ስፍራዎች መታየት በመጀመሩ ለስራው መጠናከር የክልሉ አርሶ አደሮች ዋንኛ ተዋናይ የሆኑ እንደሚገኙም ቢሮው ጨምሮ ገልጿል። ያለፈውን አመት ስራቸውን ውጤት ማጣጣም የጀመሩት የምዕራብ ሸዋ ዞን አርሶ አደሮችም በቢሮው ሐሳብ ይስማማሉ። ተጨማሪውን ያዘጋጀው አብዲ ከማል። ሽግኝሽ ለውዱ ሽጀለ ይበት በበረቻ በበረቻ ነው ጀተን በእጃችን ያጠፋኑ በእጃችን እንመለስ ብለን ወደ ድሮ እንድንመለስ ላይ ነው አለ። በምዕራብ ሸዋ ዞን አምቦ ወረዳ የሚገኘው ይተራራ ባንድ ወቅት ጥቅጥቅ ባለ ደን የተሸፈነ ነበር ይላሉ የቀዩ አርሶ አደሮች። ዱከና የሚለው ሲያሚውም ከነበረው ገጽታ ጋር የተያያዘ ነው። በደረሰበት መራቆት ታሪክ ወደ መሆን የተሸጋገረውን ደን ለመመለስ ከአንድ አመት ወዲህ ጥረታቸውን የተያያዙት አርሶ አደሮቹ ፍሬያቸውን ማጣጣም ጀምረዋል። የመጣው ለውጥ አሁን ውሃ ምናምን ወደዚህ የምት መሬት የተበላሸ ቋም በእጃችን ያጠፋን ደን በራሳችን በእጃችን እንመልሳለን ብለን አስበን
نبر سو من دايغابا كابتن لو رفيت دايغابا مستدام باوتتين زندرو بمان كابتن زنبا ندو ماشلا بكولو بطروني تا اجنتنا غورتي سياتا كان نبرا زندرو قمار يي ماسا امنا شفنو نبرا يني ماسانو زندرو تنيت تنيش وهانو ممتا انجي غورفي يلم بدينغاي مشفن يلم بورومي اكلل يمراب شوازون يتفطرو ابت لماتي سرايدت بالبيت اتو تشو مغوتا بزونو كتتكلو تشغنوش كسباب متو بلا يميونو مزدقون يناغرالو زا امنا كتتكلو اهون በ76% ጻድቆ አሁን በሚያዘስት አቋን ይገኛሉ። ሀሚናው ስራችን አሁን የተሰራው ጥቅሙን በማየታቸው አሁን ራሳቸው ይሄ ይጠቅመናል ብሎ ሁሉን ችግኞች ዛሬ እንዳያያቸው ገበሬዎች ይያረሙ ይየኮተኮቱ ለውጤት እንዲበቃ ያደረጉ ነው። ይሄ ማለት ደግሞ ምንድነው ከጥቅሙ ነው አሁን የኦሮሚያ ክልል ግብርና ቢሮ መረጃ እንደሚያመለክተው የተፈጥሮ ሀብት ልማት በዋናነት በ2004 በተጀመረበት ኦሮሚያ በ2 አመት ውስጥ ከ5 ቢሊዮን በላይ ችግኞች ተተክለዋል። የሳርና የቡና ችግኞችን ሳይጨምር በተፈጥሮ ሀብት ልማቱ በ2 አመት ውስጥ እስከ 6.6 ሚሊዮን ሄክታር በላይ መሬት ለምቷል። 2.6 ሚሊዮን ኪሎ ሜትር የርከንስራም ተሰርቷል። የቢሮ ኃላፊ አቶ ዘላለም ጀማን እንደሚሉት ውጤቱም በግብርናው ምርት መታየት ጀምሯል። በክልል ደረጃም ከተተከሉ ችግኞች ከ70 በመቶ በላይ የሚሆኑ ጸድቀዋል። አብናም ከተሰራው ስራ ምንድነው ያመጣው ለውጥ ብለን ስንመለከት የየራሱን ተናለው አንዱ ከማሳ ጎርፍን መከላከሉ ጉዳይ በጥሩ ሁኔታ የተሰራበት ሁኔታ ነው የነበረው። ምንም የማይበቅል ቦታ ላይ ሳር የማይበቅል ቦታ ላይ አሁን ሳር ብቻ አይደለም ሌሎች ደን ጭምር የሚያበቅሉበት ሁኔታ ላይ ደረሱበት ሁኔታ እንዳለ አይተናል። በተለይ ለግብርናው ምርት ያደረገ ያለው አስተዋጽኦ በጣም ከፍተኛ መሆኑን የሚያመለክቱ ሁኔታዎች እንዳሉ ነው። ዋና ዋና ተፋሰሶችን ከ2004 አንስቶ በ3 አመት ውስጥ በማጠናቀቅ ባነስተኛ ተፋሰሶች ስራው ተጠናክሮ እንደሚቀጥልም አቶ ዘላለም ይናገራሉ። ጥፋቱም ያመጣው ህዝብ ራሱ ሰው ስለሆነ መልሰን ምንና ለማውምኛ ነን ብሎ ወስኖ ወደ ስራ ይገባበት ኔታልና ያሳደሩ እንግዲህ በሚቀጥሉት ግዚያትም ይሄ ተጠናክሮ እንዲቀጥል ነው የምንፈልገው። በ2004ና 2005 በተፈጥሮ ሀብት ጥበቃ ስራዎች የኦሮሚያ ክልል አርሶ አደሮች 4 ቢሊዮን ብር የሚገመት ነጻ የጉልበት አስተዋጽኦ ማድረጋቸውንም የቢሮው መረጃ ያመለክታል። በጉራጌ ዞን ሞዴል ማውራዎችን በአንድ ለአምስት በማደራጀት ተመክሯቸውን እንዲያካፍሉ በማድረግ የጤና ኤክስቴንሽን ፕሮግራምን የማጠናከር ስራ እየተከናወነ ነው። የዞኑ ጤና መምሪያ እንዳስተዋወቀው በፕሮግራሙ ትግበራ በጤና ተቋማት የሚወልዱ እናቶች ቁጥር ጨምሯል። ጸጋይ ኪዳን ያዘጋጀውን በቀለ ተመስገን ያቀርባል። በጉራጌ ዞን ሞዴል ማውራዎችን ለማፍራት የጤና ኤክስቴንሽን ፓኬጅ ተግባራዊ እየተደረገ ነው። በተለይም ደግሞ በጤናው ዘርፍ ጥሩ ተሞክሮ ያላቸውን ማውራዎች በአንድ ለአምስት በማደራጀት በግል በአካባቢ ንጽህናና በስነ ተዋልዶ ጤና አገልግሎት ዙሪያ ለሌሎች ተሞክሯቸውን የሚያካፍሉበት ሁኔታ መመቻቸቱን ውጤታማ ተግባራትን ለማከናወን አስችሏል። ከዚህ በፊት ሽንት ቤት የሚባል ነገር አናቅም ነበር። ሽንት ቤት አንድ ለአምስት ተደራጅተን በኔም ቤት ያለ በሷም ቤት ያለ አንድ ለአምስት ተደራጅተን ሽንት ቤት ቆፍረን ጤና ኤክስቴንሽን ባስተመሩን ደረጃ ይሄው ለሽንት ቤትን በክተን ውሃ አመድ ከሌለ ሳሙና ሳሙና ከሌለ አመድ አስቀምጠን በየቤታችን በየመንደራችን ሁሉም የተማላሽን ትቤት አለ። የጉራጌ ዞን ዋና አስተዳዳሪ አቶ ኤልያስ ሸኩር እንደገለጹት በጤና ኤክስቴንሽን ባለሙያዎች ቤት ለቤት በሚሰጠው የጤና አገልግሎት እናቶች በጤና ተቋማት የቅድመና ድህረ ወሊድ ክትትል እንዲያደርጉ አስችሏል። በሁሉም ቀበሌ የጤና ኤክስቴንሽን ባለሙያዎች በመመደብ እንዲሁም ካሉን 32 የከተማ ቀበሌዎች የከተማ ጤና ኤክስቴንሽን ባለሙያዎች በተወሰኑ ቀበሌዎች ላይ በመመደብ ህብረተሰቡ በጤና አገልግሎት ተሳታፊና ተጠቃሚ የሆነ ይገኛል። በተጠናቀቀው በጀት አመት ብቻ ከ37000 በላይ እናቶች በጤና ተቋማት መውለድ የሚችሉበት አጋጣሚ ተፈጥሯል ብሏል። እንደ ዋና አስተዳዳሪው ገለጻ በጤና ተቋማት የሚወልዱ እናቶች ቁጥር እየጨመረ በመምጣቱ ለእናቶችና ህጻናት ሞት መቀነስ ከፍተኛ ሚና ነበረው። የዞኑ የጤና መምሪያ ኃላፊ አቶ ሳሙኤል ዳርጌ በበኩላቸው የጤና ተቋማት ተደራሽነትን ከፍ ለማድረግ በ401 የገጠር ቀበሌዎች የጤና ኬላ ተቋማት ግንባታ መጀመሩን ገልጿል። በበጀት አመቱ የጤና ባለሙያዎችን ፍልሰት የግባታ አቅርቦት ችግርን ለመፍታት የድጋፍና ክትትል ስራ መከናወኑን የዞኑ ጤና መምሪያ ጠቅሶ የዘገበው የጉራጌ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ባለፉት 3 አመታት የተመዘበረ ከ77 ሚሊዮን ብር በላይ ማስመለሱን የክልሉ ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል።
ኮሚሽኑ በዘንድሮ ዓመት ብቻ በተለየ መንገድ ተመዘበረን ከ12 ሚሊዮን ብር በላይ ማስመለሱንም ገልጿል። የክልሉ ስነ ምግባርና ጸረ ሙስና ኮሚሽን በገዢ ስርዓት በተሽከርካሪ ነዳጅ እንዲሁም በገበያ ሰባሰብ ቁጥጥር መላላት ሊባክን የነበረ በርካታ ንብረትና ገንዘብ ማዳኑንም የዘገበው የደቡብ መገናኛ ብዙሃን ድርጅት ነው። የደቡብ ምርጥ ዘር ድርጅት ታርሶ አደሩን የግብአትና ምርጥ ዘር አጠቃቀም ለማሻሻል ድርቅን የሚቋቋም ግቤ 2 የተባለ አዲስ የበቆሎ ዝርያ ይፋ ማድረጉን አስታወቀ። ድርጅቱ አዲሱን የበቆሎ ዝርያ ለአላባ አርሶ አደሮች አስተዋውቋል። የአካባቢው አርሶ አደሮች አዲሱ የበቆሎ ዝርያ ምርታማነትን ከማሻሻል ባለፈ ዘሩን ከአንድ ጊዜ በላይ በመጠቀም በየአመቱ ሊዘራ ለዘር የሚወጣውን ወጪ ያስቀራል ብለዋል። ዘገባውን ያደረሰን የደቡብ ክልል ብዙሃን መገናኛ ድርጅት ነው። በጥናትና ምርምር የተደገፈ ማራጭ ኃይልን ለገጠሩ ህብረተሰብ ክፍል ለማዳረስ ትኩረት ሰጥቶ እየሰራ መሆኑን የጎንደር ዩኒቨርሲቲ አስታወቀ። ዩኒቨርሲቲው GIZ ከተሰኘ መንግስታዊ ያልሆነ ድርጅት ጋር በመተባበር በገጠር ያሉ ጤና ጣቢያዎችና ትምህርት ቤቶች አማራጭ የኤሌክትሪክ ኃይል እንዲያገኙ ለማስቻል ያደረገው እንቅስቃሴ ተግባራዊ መሆን ጀምሯል። በዚህም በሰሜን ጎንደር ዞን ላይ አርማጮ በሰሜን ጎንደር ዞን ለአርማጮ ወረዳ የሚገኘው የቸራም በዞን ጤና ጣቢያ ከጻይ ብራንድ በሚገኝ ኤሌክትሪክ ኃይል የ24 ሰዓት የመብራት አገልግሎት ተጠቃሚ መሆን ችሏል። የጎንደር ዩኒቨርሲቲ የምርምርና ህብረተሰብ አገልግሎት ምክትል ፕሬዝዳንት ፕሮፌሰር አፈወርቅ ካሱ እንዳሉት ዩኒቨርሲቲው የአካባቢው ገጠራማ አካባቢዎች አማራጭ የኤሌክትሪክ ኃይል እንዲያገኙ ለማስቻል በዘርፉ ሰፊ የጥናትና ምርምር ተግባራት እያከናወነ ነው። የዩኒቨርሲቲው የህዝብና ዓለም አቀፍ ግንኙነት ጽህፈት ቤት ነው ዘገባውን ያደረሰን።